ሰላም ጤና ይስጥልኝ የጆብራው ዩቲዩብ ተከታታዮች እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ አዲሱ ዓመት የሰላም የድገት የብልጽግና እንዲሆንላችሁ እንመኛለን ጆብራው ዩቲዩብ በቅርቡ ዩቲዩብን የተቀላቀለ አዲስ የሚዲያ ተቋም ነው ጆብራው ዩቲዩብን ለምን ስሙን መረጠ ጆብራው ረጅም መንገድ የሚጓዝ ከዳመና በላይ ራሱን አድርጎ አገር አቋርጦ ድንበር አቋርጦ ረጅም አገራትን የሚጓዝ አሞራ ነው። ይህ አሞራ ረጅም መጓዙ ብቻ ሳይሆን ከርቀት እያንዳንዱን ነገር መለየት የሚችል ነው። ከረጅም ቦታ በርቀት አይቶ ምን እንደሆነ አንድን ነገር መለየት የሚችል ልዩ ችሎታ ያለው ፍጡር ነው። እኛም ሚዲያችንን ስንመርጠው ልክ እንደ ጆብራው ቲቪ ሁሉም መረጃዎች አጥርተን ከርቀት ተጉዘን ለናቀርብላችሁ ቃል ገባን። ከኛ ጋር አብረን እንሰብት። ጆብራው ዩቲዩብ የእናንተው ነው። ትኩስ ወቅታዊ መረጃ ለማግኘት ዩቲዩባችን አባል ይሁኑ።